description though. سلام دمنام شتاچو علی تکبراش تملکاتو چاچن که توپیا تلویزیون یه ایتی دی همسا سبات زیناچن کتول یه خوله ساعت بیت کرده چاچن لاس فاوکاتو. یه پریتوریا اسم منت کمین بلای تکبرای ملاش فلگال سیل منگز تاست وگم. یه فدرال منگز باعث آمگل جال پریتوریا سلام اسم منت مفتس ام بالد رشها کلات ملود گفت چون دیادرگو دریونا کربوال. هجاوت دیت اورم سر از ظهور لامکتات به تبریت سرام هنون یا فدرال پلیس کمیشن گل زد. یا ایتالیا ادبت یک ایکو سومالی اگر ابرو لامادگ نگر بتن لامات آنکریمی اگزنجی یا مر راک مکنیت هنون سیلو ایتالیان به تله ایو امبسیو چه میگله گلوم باشه دروش گل زد. کاوش یا اروپا هبرت به ای بهارادیس و تا در ایرم جاندمیوس دست او کمیلو ثبت کرد در چرچن نش. کازینا چگار محل تادلنین اجازه کرد در چرچن لاسکدم. یا ایتالیا منگست یا پریتوریا اسم منت ملو به ملو تکبارایندی هن که قوام باشگر تکبارایند سکاسی مادرگون یا منگست کامنیکیشن اگلگلوت گلزم. یا منگست کامنیکیشن اگلگلوت یا پریتوریا اسم منت هات تکبابران اسم ملکتو مجلجا آوت اتوال. هوهات کسمون باعث آمجلجا یا پریتوریا اسم منت اندیک کبرمت ایکون یا فدرال منگست بانکروند تملکتو مجلجا او آملکتوال. یه نن بتملکته یا فدرال منگست کمین نشاس که هنیالو آقام ود نه یا ماین نود مهانون گلزوال. تملکتو چرچن یا مجلجا اون مولو ملکت کافت آبهالا بزرزر نگار بلاتوالن. یه زندرو یه حاجی عمره گذون نامستنگدون سکه تام مال مدرک ادمزگه جسمت تنگ کن یه ایتالیا اسلام نگود داشت اگرای مکربه تاست وگم یه مکربه تو پریزیدنت شه حاجی ابراهیم توفا بسات توت مغلجا یه حاجی مستنگدون قدم بلندی جمرنا یه تقویجون انگلیت لماسک ارد یه تلاعیو تقویرات مکن آوناتشون تنگ روال یه حاجی گذون نامستنگدون تدرش نتن یه مسافات سر مسراتو اسرارو لماکلات افگزای درگالیالوت دگمو یه مکربه تو مکتل پریزیدنت نه یه حاجی عمره زرفالافی شه عبدالعزیز شه عبدالولی ناتشو یه تقویجش مزگبا به مچکودامیت حیامس طلعت شاس راست دستام تمرتن دمید جمرت هت کمال لسکه تمانه تو هلم یه بکلون تو ببر اندی درگ هت ایک والسیلی زگبا و ریپورتراتن یرنک اتشو سمانو یا اروپا هبرت هاجرات کدن جفجفانت آمهناتشو سایر رجاجت بونان جمرو سبات مرتوش لگبیتن دایک اروی میکله کلودن بلای یا ایتالیا بونان نشای بالسلطان یا گنزابی مسجد به جامع درک کهیدوال یا هبرتو هاجرات بکت ایام تحساس وردن بون تکبارای لمادرگند تزگادجم بالسلطان وسایوکوال اند ریپورتراتشن زمانی المنگستو زگبا یا ایتالیا بونان کربوت سلاسه به متوی میهانو به نزی هاجرات به مهنول افز از امرها گبرو تکبارای نت یا می ملکت اتوکالات یا بکلاتشون لیوتو یک جبال تبلوال. تملکاتو چرچن ای تی وی هم ساسوات زیناتشنی کتلال و دزرزر گوده آتشن الفال نبا. من نداشتن کدامی نو کتنتم ابرن نبرن. داد دیس نگروش کفته هنو بر راچن تکنولوژی ناکو کلاریو تنه آلام میدن. لیکنومی اچنی بگو بابی آقاقو با. فلگون گزی نابودا هلو یم منگگی. دار دنبری مایگت بن مدارش هچوله لاغه، ای کفته هچوت انگلم میوسن ملکت هچونه
ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበት ነው ያውቃል። የኢትዮጵያ ንግድ ባንክ ሁሉም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት ኢኮኖሚ ያነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታርቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ እንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትነን የብዙዎችን ሕይወት ለዘመናት ያቀና ባለ ብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። የፕሪቶሪያው ስምምነት ከምንም በላይ ተግባራዊ ምላሽ ይፈልጋል ሲል መንግስት አስታወቀም። የፌደራል መንግስት ባወጣው መግለጫ ለፕሪቶሪያው የሰላም ስምምነት መፈጸም ባለድርሻ አካላት ሙሉ ድጋፋቸውን እንዲያደርጉ ጥሪውን አቅርቧል። ሙሉ መግለጫውን ሰለሞን ኃይለ ኢየሱስ ያቀርበዋል። የፕሪቶሪያው ስምምነት ከምንም በላይ ተግባራዊ ምላሽ ይፈልጋል። ህወሓት ከሰሞኑ ባወጣው መግለጫ የፕሪቶሪያው ስምምነት እንዲከበር መጠየቁን የፌደራል መንግስት ባንክሮ ተመልክቶታል። በሰሜን ኢትዮጵያ የተፈጠረውን ችግር በዘላቂነት ለመፍታት ዋነኛው መፍትሄ የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊ ማድረግ መሆኑን የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት በጽኑ ያምናል። ይህንንም በተመለከተም የፌደራሉ መንግስት ከመነሻው እስካሁን ያለው አቋም ወጥና የማይናወጥ ነው። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት የፕሪቶሪያው ከአቋም ባሻገር ተግባራዊ እንቅስቃሴም አድርጓል እያደረገም ይገኛል። የፌደራል መንግስቱ ለሰላም ለፖለቲካዊ መፍትሄና ለትብብር ያለውን አቋም የገለጠው ከፕሪቶሪያው ስምምነት በፊት ጀምሮም ነው። የመከላከያ ሰራዊቱ ወደ መቀሌ ከተማ እንዳይገባ የተደረገው ለሰላም እድል ለመስጠት ነው። ከስምምነቱ በኋላ በህዝብ ተወካዮች ምክር ቤት አፈ ጉባኤም የተመራ የተለያዩ ተቋማት አመራሮች ያሉበትን ቡድን ወደ ትግራይ የላከው የፌደራሉ መንግስት ነው። የፌደራል መንግስት ተቋማትና ክልሎች ለትግራይ ህዝብ ድጋፋቸውን ያሳዩት ወዲያውኑ ነው። የክልል ፕሬዝዳንቶች በመቀሌ ተገኝተው ለህዝቡ ያላቸውን አጋርነት በማሳየት የሚቻላቸውን ድጋፍ በአይነትና በገንዘብ አድርገዋል። በፕሪቶሪያው ስምምነት መሰረት የገዢው ፓርቲ ሊኖረው የሚችለውን ድርሻ በመተው ህወሓትና የታጣቂ አመራሮች ጊዜያዊ መንግስቱን እንዲያቋቁሙም አድርጓል። ምክንያቱም ከልዩ ልዩ አካላት ተውጣጥተው በጊዜያዊ አስተዳደሩ ውስጥ የሚካተቱ አመራሮች እስኪተዋወቁና እስኪግባቡም ድረስ የትግራይ ህዝብ የችግር ወቅት እንዳይራዘም በማሰብ ነው። በዚህም ለትግራይ ህዝብ ሰላም ያለውን ቁርጠኝነት ከፕሪቶሪያው ስምምነት በላይ በመሄድ አረጋግጧል። ለትግራይ ህዝብ መሰረታዊ አገልግሎቶችን ለማቅረብ እንዲቻል የባንክ፣ የቴሌኮም፣ የመንገድ፣ የጤና፣ የትምህርትና የእርዳታ ስራዎችን የሚመሩ የስራ ኃላፊዎች በትግራይ ተገኝተው ከክልሉ ቢሮዎች ጋር እንዲወያዩ የተደረገው የፕሪቶሪያ ስምምነት በተፈረመ በሳምንታት ጊዜ ውስጥ ነው። እነኚህ ስራ ኃላፊዎች በጀትና ባለሙያዎችን በመመደብ በክልሉ መሰረታዊ አገልግሎቶች እንዲጀመሩም አስችሏል። በክልሉ ተቋርጦ የነበረውን የትምህርት ሂደት ለማስቀጠል ልዩ ልዩ ስራዎች ተከናውነዋል። የሰው ኃይልና የተቋም አቅም ግንባታም በአዲሱ ስርዓተ ትምህርት ላይ ስልጠና፣ የዩኒቨርሲቲዎችን የአመራር ቦርድ የማደራጀት ስራም ተሰርቷል። በትምህርት ጥራት ማሻሻያ ፕሮግራም በኩል 165.8 ሚሊዮን ብር በእቅድ ተካቶ የክልሉ ትምህርት ቢሮ ወደ ስራ እንዲገባ ተደርጓል። ለአንደኛና ለሁለተኛ ሩብ ዓመት ማስፈጸሚያ 517.9 ሚሊዮን ብር በገንዘብ ሚኒስቴር በኩል ለክልሉ ተልኳል። በትምህርት ላይ ከሚሰሩ መንግስታዊ ያልሆኑ ድርጅቶች ጋር በመቀናጀትም
1.46 ቢሊዮን ብር ድጋፍ የተደረገ ሲሆን በ2016-17 በትምህርት ቤቶች ላይ ለሚሰሩ ስራዎች 111.08 ሚሊዮን ብር ቅር ተዘጋጅቶ ወደ ስራ ተገብቷል። የትምህርት ተቋማትን መልሶ ግንባታ 441.5 ሚሊዮን ብር ድጋፍ ተደርጓል። ከዚህም በተጨማሪ የኦሮሚያ ክልል የ5 ሚሊዮን የአዲስ አበባ አስተዳደር ደግሞ የ109 ሚሊዮን ብር የትምህርት ድጋፍ አድርገዋል። የክልሉን የማዕድናት ልማት ወደሚፈለገው ደረጃ ለማድረስ ለዘርፉ መስሪያ ቤት የመገልገያ ቁሳቁሶች ድጋፍ ተደርጓል። የክልሉን የኢንቨስትመንት አማራጮች የሚያሳይ ኤግዚቢሽን በሚሊኒየም አዳራሽ በፌዴራል ወጪ ተከናውኗል። የሞሶቦ ሲሚንቶ ፋብሪካ ወደ ስራ ተመልሷል። በፋብሪካና በባህላዊ መንገድ ወርቅ የሚያመርቱ አካላትን በመደገፍ ስራም ጀምረዋል። ለወርቅ ስራም የሚያገለግሉ 2 ከባድ ተሽከርካሪዎች በእርዳታ ተለግሰዋል። በገንዘብ ሚኒስቴር በኩል የክልሉን የዘርፍ መስሪያ ቤት ለማጠናከር ከተወሰዱ እርምጃዎች ባሻገር ለካፒታል በጀት 4.9 ቢሊዮን ብር፣ ለመደበኛ በጀት 11.4 ቢሊዮን ብር እንደዚሁም ለዘላቂ የልማት ግቦች ማስፈጸሚያ 400 ሚሊዮን ብር በድምሮ 16.7 ቢሊዮን ብር በ2015-16 ለክልሉ ተሰጥቷል። በክልሉ ለሚገኙ 4 ዩኒቨርሲቲዎች ደግሞ በድምሩ 5.1 ቢሊዮን ብር ተላልፎላቸዋል። በልማት አጋሮች በኩል ደግሞ የ1.7 ቢሊዮን ብር ድጋፍ ለትግራይ ክልል እንዲሰጥም ተደርጓል። ከዚህም በተጨማሪ ከሰላም ስምምነቱ በኋላ በቻናል 1 1.7 ቢሊዮን እንደዚሁም በገንዘብ ሚኒስቴር በክልሉ በአቋቋመው ጽህፈት ቤት በኩል በትግራይ ለሚከናወኑ የመልሶ ማቋቋሚያ ስራዎችና ለአየር ንብረት ለውጥ ፕሮጀክቶች በድምሩ ከ565 ሚሊዮን ዶላር በላይ ፈሰስ ተደርጓል። የአየር ንብረት ለውጥ ፕሮጀክትም 65 ሚሊዮን ብር ለክልሉ ተላልፏል። የሥራና ክህሎት ሚኒስቴርና የሴቶችና ማኅበራዊ ጉዳይ ሚኒስቴር በክልሉ የሚገኙ የዘርፉ መሥሪያ ቤቶችንና ተቋማትን ለማብቃት ሥልጠና ሰጥተዋል። ቁሳቁስም አሟልተዋል። የገንዘብ ድጋፍም እንዲሁ አድርገዋል። ከዚህም በተጨማሪ ጾታን መሠረት ላደረጉ ጥቃቶች የምላሽ አገልግሎት የሚውሉም ከ7 ሚሊዮን ዶላር በላይ ለክልሉ ድጋፍ ተሰጥቷል። የክልሉን ማረቢያ ቤቶች ለመደገፍም የ28 ሚሊዮን ብር ድጋፍ ተደርጓል። የከተማና መሠረተ ልማት አገልግሎቶችን ለማጠናከር ሲባል የቢሮ ዕቃዎችና የተሽከርካሪዎች ድጋፍ ተደርጓል። ክልሉ መሠረተ ልማቶችን ለመሥራትና ለመጠገን እንዲቻለው ከፍተኛ ወጪ የሚያወጡ የግንባታና የጥገና ማሽነሪዎች ተሰጥተውታል። በጦርነቱ የተጎዱ ድልድዮችን በጊዜያዊነት ለመጠገን እንዲቻል 2 ተገጣጣሚ ድልድዮች የተለገሱ ሲሆን 4 ድልድዮችን ለመገንባት ጨረታ ወጥቷል። በጦርነቱ ወቅት የተቋረጡ የአቅም ግንባታ ሥልጠናዎችንም በልዩ ፕሮግራም የክልሉ ኃላፊዎችና ባለሙያዎች እንዲያገኙ ተደርጓል። ለ9 ከተሞች የፕሮግራሞች ማስፈጸሚያ የሚውል 409 ሚሊዮን ብር በላይና ከ7 ሚሊዮን ዶላር በላይ ለክልሉ ተላልፏል። የኢትዮጵያ መንገዶች አስተዳደርም ለደሞዝና ለሥራ ማስኬጃና ለመንገድ ፕሮጀክት ጥገና ከ418.6 ሚሊዮን ብር በላይ ወደ ክልሉ ልኳል። ለትግራይ ገጠር መንገድ ጥገና ከመንገድ ፈንድ ከብር 107 ሚሊዮን ብር በላይ የ2026 በጀት ቅድመ ክፍያ ከ50 ሚሊዮን ብር በላይ ተልኳል። በፕላንና ልማት ኮሚሽን በኩል ደግሞ በጠቅላላው የ4.2 ሚሊዮን ብር ድጋፍ ተደርጓል። የትግራይ ክልልን የባህልና ስፖርት እንቅስቃሴ ከተቋረጠበት ለማስጀመር የሚኒስቴር መስሪያ ቤቱና የሚመለከታቸው የስፖርት ፌዴሬሽኖች ተገቢውን ድጋፍ ከማድረጋቸውም በላይ የተለያዩ የስፖርት እንቅስቃሴዎች በክልሉ እንዲከናወኑ አድርጓል። ለክልሉ የስፖርት ክለቦችም የገንዘብ ማሰባሰብ ስራዎችን ሰርተዋል። የክልሉን የጤና ዘርፍ አቅም ለመገንባት እንዲቻል 164 ልዩ ልዩ ባለሙያዎች ተመድበው ድጋፍ እንዲሰጡ ተደርጓል። ሁሉንም በክልሉ የሚገኙ የጤና ተቋማት በመደገፍ ወደ አገልግሎት ለመመለስ የተቻለ ሲሆን ሁሉም ሆስፒታሎች ተኝቶ የማከም አገልግሎት እንዲሰጡ ለማድረግ ተችሏል። ከ830,000 በላይ ሕፃናት የኩፍኝ ክትባት ከማግኘታቸውም ሌላ ከ65,000 በላይ ሕዝብ የኮቪድ ክትባት አግኝቷል። ከአምቡላንሶች በተጨማሪ ወደ 2 ቢሊዮን ብር በሚጠጋ ወጪ የመድኃኒትና የሕክምና መሳሪያዎች ድጋፎችም ተከናውነዋል። በ2015-16 ከአጋር አካላት ጋር በመተባበር ከ600.2 ሚሊዮን ብር በላይ ለትግራይ ክልል የጤና ዘርፍ የገንዘብና የግብዓት ድጋፍ ተደርጓል። ትግራይ በቱሪዝም ሀብት የታወቀ ክልል ነው። ይህንን ሀብት መልሶ ወደ ጥቅም ለማዋል እንዲቻል ቱሪስቶችን የማበረታታት ሥራ ተጀምሯል። አልነጃሺ መስጂድና የገረአልታ ገዳምን ለቱሪስቶች የማስከፈት እንቅስቃሴም ተከናውኗል። የውሃ ሀብትን ለመጠቀምና ውሃን ለሕዝቡ ለማዳረስ እንዲቻል ለዘርፉ ተቋም ልዩ ልዩ ድጋፎች የተደረጉ ሲሆን
የክልሉን ቢሮ የማደራጀትና በቁሳቁስ የማሟላት ስራም ተሰርቷል። ለተበላሹ አገልግሎት ሰጪ ሀብቶችም ጥገና ተከናውኗል። በክልሉ የሚገኙ ኢንዱስትሪዎችን መልሶ ወደ ስራ ለማስገባት በተደረገው ሁለገብ እንቅስቃሴም 217 ኢንዱስትሪዎችን ወደ ስራ ለማስገባት ተችሏል። ለአምራች ኢንዱስትሪ ዘርፉ የገበያ ትስስር እንዲፈጠር በተለያዩ ባዛሮችና ኤክስፖዎች ላይ የትግራይ ክልል ኢንዱስትሪዎች እንዲሳተፉ ተደርጓል። የመሰረታዊ ሸቀጦችን ተደራሽነት ለማስፋት መንግስት በወሰደው እርምጃ የተለያዩ የምግብና የመጠቀሚያ ሸቀጦች ለትግራይ ክልል ቀርበዋል። የነዳጅ ማደያዎችን እንዲጠገኑ በማድረግ በክልሉ በቂ ነዳጅ እንዲቀርብም ተደርጓል። የትግራይ ክልል ንግድ ፍቃድ ላላቸው 7240 ነጋዴዎች ከተለመደው አሰራር ወጣ ብሎ ከሐምሌ 1 2014 ጀምሮ በአዲስ አበባ የንግድ ምዝገባና ፍቃድ አገልግሎት ተሰጥቷል። የትግራይን ክልል የግብርና ስራ በማሳለጥ ገበሬው የሚገባውን ያህል ምርት እንዲያገኝ ሲባል 51.3 ሚሊዮን ብር ለዘር ግዢ ወጪ ተደርጓል። በ2015-16 13.4 ሚሊዮን ኩንታል ማዳበሪያ ለክልሉ የቀረበ ሲሆን ለ1427 አርሶ አደሮች መጠቀሚያ የሚሆን 1720 ኩንታል የአፈር ማዳበሪያ በዚሁ የምርት ዘመን ፕሮጀክቶች በኩል ለክልሉ ተገዝቶ ሥራ ላይ ውሏል። በ2015-16 የምርት ዘመን ክልሉ 80 ሺህ የተለያዩ ማዳበሪያዎች ጠይቆ ሁሉም ቀርቦለታል። ለ2016-17 ምርት ዘመን ደግሞ ክልሉ ከጠየቀው መካከል የ70 ሺህ ቶን ማዳበሪያ ተገዝቷል። ለግብርና መገልገያ የሚሆኑ የትራክተሮች፣ የውሃ ፓምፖች ድጋፍ ለአርሶ አደሮች ተለግሷል። በልማታዊ ሴፍትኔት በኩል 6.2 ሚሊዮን ብር የተላለፈ ሲሆን የዓለም የምግብ ፕሮግራምና የግብርና ሚኒስቴር ባደረጉት ስምምነት መሠረት ደግሞ 700 ሺህ ኩንታል እህል ተገዝቶ ለክልሉ ቀርቧል። ለ55 ወረዳዎች በየወረዳው አንዳንድ መኪናና ሞተር ሳይክል እንደዚሁም ኮምፒውተሮችና ፕሪንተሮች ድጋፍ ተደርጓል። በዘላቂ የመሬት አስተዳደር ፕሮግራም አማካኝነት 89.2 ሚሊዮን ብር ለክልሉ በቁሳቁስ መልክ ተሰጥቷል። ከኦሮሚያ ክልል ብቻ 11 ሺህ ኩንታል ምርጥ ዘርና 30 ትራክተሮች ለትግራይ ገበሬዎች ተለግሷል። ሌሎች ክልሎችም ተመሳሳይ ድጋፍ አድርገዋል። የዊስ ሆልዲንግ ታክሶችን ጨምሮ ብር 3.9 ቢሊዮን ብር ወደ ክልሉ ትልልፍ ተደርጓል። ከክልሉ ግብር ከፋዮች የተሰበሰበ ብር 138.6 ሚሊዮን ብር ወደ ክልሉ ሂሳብ ተላልፏል። በአጠቃላይ ከላይ ለተጠቀሱትና ለሌሎችም ወጪዎች ከሰላም ስምምነቱ ወዲህ ከ37 ቢሊዮን ብር በላይ የፌዴራሉ መንግሥት ለትግራይ ክልል ድጋፍ አድርጓል። በተመደበው በጀትና ድጋፍ የክልሉ ዕቅድ ተግባራዊ ተደርጎ ለሕዝብ ተጨባጭ ለውጥ እንዲመጣም ይጠበቃል። ተፈናቃዮችን ወደ መደበኛ መኖራቸው ለመመለስ እንዲቻል የፌዴራሉ መንግሥት የሚመለከታቸውን አካላት አቀናጅቶ ሥራ ጀምሯል። በአንዳንድ አካባቢዎችም ትክክለኛ ተፈናቃዮችን ወደ መኖራቸው እንዲመለሱም አድርጓል። የአከራካሪ ቦታዎችን ሁኔታ በዘላቂነት ለመፍታትም በሕገ መንግሥቱ መሠረት ሕዝበ ውሳኔ እንዲደረግ ጉዳዩ በዋናነት ከሚመለከታቸው ከአማራና ከትግራይ ክልሎች ጋር መግባባት ላይ ተደርሶም ነበር። በፕሪቶሪያው ስምምነት መሠረት በህወሓት በኩል ታጥቀው ሲዋጉ የነበሩ ታጣቂዎች ወደ ሰላማዊ ኑሮ መመለስ አለባቸው። ለዚህም የሚረዳ የተሃድሶ ኮሚሽን የፌዴራሉ መንግሥት አቋቁሟል። በፌዴራሉ መንግሥት በኩል የሚጠበቅበትን የሰው ኃይልና በጀትም መድቧል። ከሰሜኑ ጦርነት ጋር የተያያዙ ወንጀሎችን በተመለከተ የፌዴራል መንግሥቱ ተገቢውን እርምጃ በእርሱ በኩል ወስዷል። ተጠያቂ መሆን ያለባቸውንም ተጠያቂ አድርጓል። ሌሎች ሥራዎችንም ለማከናወን እንዲቻል የሽግግር ፍትህ ፖሊሲ አዋጅ ረቂቅ ዝግጅት አጠናቋል። ይህ ሂደት እንዲሳካም እንደ ሌሎቹ ክልሎች ሁሉ የትግራይ ክልልም ተገቢውን ሚና እንዲጫወት ይጠበቃል። ለትግራይ ሕዝብ ሰላም፣ ልማትና ደህንነት ሲባል የፌዴራሉ መንግሥት እነኚህን ተግባራት ከሚገባው ባሻገር ተጉዞ አከናውኗቸዋል። ለክልሉ ሕዝብ መደረግ ያለባቸው ድጋፎችንም በራሱ አቅምም ሆነ ከአጋር አካላት ጋር በመተባበር ለማከናወን የፌዴራሉ መንግሥት ምንጊዜም ዝግጁ ነው። አሁንም ቢሆን ለትግራይና ለመላው የኢትዮጵያ ሕዝብ ሰላም፣ ልማትና ደህንነት ሲባል የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊ በሚያደርጉ፣ የክልሉን ዕቅዶች ወደ መሬት በሚያወርዱ፣ የክልሉን ሕዝብ ችግሮች በተጨባጭ ለመፍታት በሚያስችሉ ገቢራዊ ነገሮች ላይ ማተኮር አማራጭ የሌለው ነው ብሎ የፌዴራሉ መንግሥት ያምናል። እነኚህ ነገሮች ተግባራዊ ተደርገው የትግራይ በአጠቃላይም የኢትዮጵያ ሕዝብ ሰላም፣ ልማትና ደህንነት እንዲረጋገጥ የፌዴራል መንግሥቱ ያለውን ቆራጥ አቋም በድጋሜ ያረጋግጣል። የሚመለከታቸው ባለድርሻ አካላትም ለፕሪቶሪያው ሰላም ስምምነት መፈጸም ሙሉ ድጋፋቸውን እንዲያደርጉ የፌዴራል መንግሥቱ ጥሪውን ያቀርባል። ጥር 23 ቀን 2016 ዓ.ም አዲስ አበባ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመንግሥት ኮሚዩኒኬሽን አገልግሎት።
የኢቲቪ 57 ዜናችንን እየተከታተላችሁ ነው። ወደ ተከታዩ አልፋለሁ። በሙስናና ሌብነት ወደ ውጭ ወጣ የሀገርን ህዝብ የህዝብን ሀብት ለማስመለስ ከተለያዩ ሀገራት ጋር ስምምነት እየተደረገ መሆኑን የፍትህ ሚኒስቴር አስታወቀ። በሌላ በኩል ረጅም አመታት ያስቆጠሩ የወንጀልና የፍትሐብሔር ህጎችን ለማሻሻል ስራዎች እየተከናወኑ ስለመሆኑ ተገልጿል። የህዝብ ተወካዮች ምክር ቤት በ3ኛ አመት የስራ ዘመን 13ኛ መደበኛ ስብሰባው የፍትህ ሚኒስቴርን የ2016 በጀት አመት የ6 ወራት የእቅድ አፈጻጸም ሪፖርት አዳምጧል። ተስፋዬ ጫኔ ተጨማሪ ዘገባ አለው። የህዝብ ተወካዮች ምክር ቤት በ3ኛ አመት የስራ ዘመን 13ኛ መደበኛ ስብሰባው የፍትህ ሚኒስቴርን የ2016 በጀት አመት የ6 ወራት የእቅድ አፈጻጸም ሪፖርትን አዳምጧል። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ የሚኒስቴር መስሪያ ቤቱን የግማሽ አመት እቅድ አፈጻጸም ለምክር ቤቱ ማቅረባቸውን ተከትሎ ከምክር ቤቱ አባላት ጥያቄዎች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል። በሙስና ተመዝብረው ወደ ውጭ የሸሹ የሀገር ሀብቶችን ለማስመለስ እየተከናወነ ያለውን ስራ በሚመለከት ከህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጥያቄዎች የቀረቡ ሲሆን ከሀገር የሸሹ ሀብቶችን ለማስመለስ ከሌሎች ሀገራት ጋር ስምምነቶች እየተከናወኑ ስለመሆኑም ተገልጿል። በውጭ ሀገር የሚገኙ ከወንጀል ጋር የተገናኙ ንብረቶችን የማስመለስ ስራ በአዋጅ ቁጥር 1263 2014 አንቀጽ 2 ላይ መሰረት ለሚኒስትር መስሪያ ቤቱ የተሰጠ ስልጣን በመሆኑ በዚህ ረገድ የተሰራ ስራ ካለ ማብራሪያ ቢቀርብ። በብዛት ሀብትም ይሆን ተጠርጣሪዎች የሚሸሹባቸውን ሀገራት በመለየት ከነዚህ ሀገራት ጋር ወንጀለኛን አሳልፎ የመስጠት እንዲሁም አጠቃላይ በህግ ጉዳዮች ላይ በፍትህ ጉዳዮች ላይ የሚደረግ ተቋማዊ ትብብርን የሚያሳልጡ የማዕቀፍ ስምምነቶችን ሚውቹዋል ሌጋል አሲስታንስ የሚባለውን አይነት የማዕቀፍ ስምምነቶችን ለማድረግ ሲሰራ ቆይቷል። በዚህ ረገድ ባለፈው በጀት ዓመት ከተባበሩት አረብ ኤምሬት ጋር ይህንን አይነት ስምምነት ተደርጓል። በቅርቡ ከደቡብ አፍሪካ ጋር ተደርጓል። ከቻይና መንግስትም ጋር ተመሳሳይ ስምምነት ለማድረግ በሂደት ላይ እንገኛለን። ስለዚህ ቁልፍ ብለን ከለየናቸው ሀገራት ጋር በጋራ ለመስራት የሚያስችለንን ስምምነት ለማድረግ ነው የቅድሚያ ትኩረት ሰጥተን እየሰራን ያለ ነው። በተለይ እንደ ሀገር ከባድ ፈተና የሆነውን ሙስናን ለመከላከል ፍትህ ሚኒስቴር ያለውን ቁርጠኝነት አስመልክቶ በህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ጥያቄ የቀረበለት ሲሆን የተለየ የህግ አሰራር ተግባራዊ ለማድረግ እየተሰራ መሆኑንም ሚኒስትሩ ተናግረዋል። የሙስና መዝገብ ጉዳይ ከመደበኛው በተለየ በልዩ ስርዓት ትኩረት ተሰጥቶ የሚመራ እንደመሆኑ መጠን መዝገቦች እልባት ሳያገኙ እንዳይዘጉ እና ሙሰኞች ተገቢነት ያለው ፍርድ እንዲያገኙ እንዲሁም የተመዘበረ የህዝብና የመንግስት ሀብት ተመላሽ እንዲሆን የመንግስት መስሪያ ቤት የፍትሐብሔራዊ ጉዳዮች ፈጣን እልባት እንዲሰጣቸው ምን እየተሰራ እንደሆነ ማብራሪያ ብሰጥ። የተመዘበረ ሀብትን በወንጀልም ይሁን በአስተዳደራዊ ሂደት ወይም በፍትሐ ብሔር አካሄድ ለመመለስ የሚያስችል ይህንን ሂደት ይበልጥ ቀልጣፋ የሚያደርግ ነገር ግን ፍትሐዊ የሆነ የህግ ማዕቀፍ ለማዘጋጀት እየሰራን እንገኛለን። ያለምንም ማሻሻያ ረጅም ዓመታትን ያስቆጠሩ የወንጀልና የፍትሐብሔር ህጎችን ለማሻሻልና ከወቅቱ ጋር እንዲዘምኑ ለማድረግም ስራዎች ተጀምረዋል ተብሏል። በሀገራችን ያሉ ህጎች ሳይሻሻሉ ረጅም ጊዜ በመቆየታቸው የተለያዩ ቅሬታዎች እየተነሱ ስለሚገኙ የወንጀል ስነስርዓትና የማስረጃ ህጉ እንዲጸድቅ እየተሰራ መሆኑ ተገልጿል። ቶሎ ተሻሽሎ ስራ ላይ እንዲውል ስለምን አልተደረገም? የፍትሐብሔር ህግንስ ለማሻሻል ታስቧል ወይ? የወንጀል ስነ ስርዓትና የማስረጃ ህጉን ለማሻሻል ረዥም ርቀት ሄዷል። ጉዳዩ በተከበረው ምክር ቤት ዘንድ ነው ያለው። ወደ ምክር ቤቱም ከመጣ በኋላ ብዙ ስራ ተሰርቶ አሁን ጫፍ ላይ እንደደረሰ ነው ያለን መረጃ። ስለዚህ በቅርቡ ጸድቆ ወደ ስራ ይገባል ብለን ተስፋ እናደርጋለን። የፍትሐብሔር ህጉን በተመለከተ የፍትሐብሔር ጉዳይ የፌዴራል ጉዳይ የሚሆንበት አግባብ አለ፣ የክልሎች የሚሆንበት አግባብ አለ። ስለዚህ ከፌዴራሊዝም አኳያ የሚነሳ ነገር አለ። እንዲሁም ደግሞ በጣም ሰፊ ህግ ነው። ጥናትና የመነሻ ስራዎችን ለማስጀመር ከሚመለከታቸው አካላት ጋር በምክክር ላይ ነው
ያለነው ባለፉት 6 ወራት ከ6000 በላይ ለሚሆኑ ዜጎች ነጻ የህግ አገልግሎት ለመሰጠቱም በሪፖርቱ ላይ ተጠቅሷል። የኢትዮጵያን የዲፕሎማሲ ማዕከልነት ማጽናት የሁሉም ዜጎች ኃላፊነት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ አዲስ አበባ የዲፕሎማሲ ማዕከል መሆን በቀላሉ የተገኘ አለመሆኑን አንስተዋል። በቀጣይም ሀገሪቱ የአፍሪካ የፖለቲካና ዲፕሎማሲ መቀመጫ መሆኗን ለማስቀጠል የሁሉም ዜጎች ተሳትፎና ጥረት ወሳኝ ነው ብለዋል። አዲስ አበባ የአፍሪካ የፖለቲካ መናኸሪያ ናት፣ መቀመጫ ናት። ይሄ በሆነ አጋጣሚ የመጣ ወይም ንፋስ የሰጠን አይደለም። ብዙ ዋጋ መከፈል አለበት፣ ተከፍሎበታል። ወደፊትም እሱን ለማስቀጠል በጎ ፍላጎት ብቻውን በቂ አይደለም፣ ስራ ይጠይቃል። ተቋሞች በባህሪያቸው ይወለዳሉ፣ ያድጋሉ፣ ይሞታሉ። መቀመጫዎች ይወለዳሉ፣ ያድጋሉ፣ ይሞታሉ። እንደዛ አይነት ባህሪ እንዳላቸው መገንዘብ ያስፈልጋል። የዓለም ልምድ የሚያሳየን እሱ ስለሆነ ይጋል እያንዳንዱ ዜጋ የሀገሩ አምባሳደር ነው፣ የሀገሩ ዲፕሎማት ነው። የአዲስ አበባን የዲፕሎማሲ ማዕከልነት የማጽናት ጉዳይ የኢትዮጵያን ዓለም አቀፍ የፖለቲካ መቀመጫነት በሶስተኛ ደረጃ የማጽናት ጉዳይ የእያንዳንዱን ዜጋ አስተዋጽኦ ይፈልጋል። በሳይንስ ሙዚየም ሲካሄድ የቆየው የዲፕሎማሲ ሳምንት ላልተወሰነ ጊዜ መራዘሙን ያነሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ሁለት ምክንያቶችን ታሳቢ አድርጎ መራዘሙን አንስተዋል። የመጀመሪያው የዲፕሎማቲክ ማህበረሰቡ ጊዜው ቢራዘም እነሱም ቤተሰቦቻቸውም ከየአገሮቻቸው የሚመጡ ዲፕሎማቶች ኤግዚቢሽኑን የማየት እድል ይኖራቸዋል በሚል እሳቤ ነው። ስለዚህ የዲፕሎማቲክ ማህበረሰቡን ፍላጎት ከግምት ውስጥ ማስገባት ነው። በእኛም በኩል እንደ ሀገር ይሄ የአንድ ጊዜ ፕሮግራም አይደለም። 7 ወር ብዙ የተሰራበት ብዙ አቅም ጉልበት ፈሰስ የተደረገበት ነው። አጋጣሚውን ተጠቅመን ባለፈው የኤግዚቢሽኑን ስናዘጋጅ ያልናቸውን ግቦች ማሳካት እንፈልጋለን። ኢትዮጵያ በአፍሪካ አንድነት ድርጅት በአፍሪካ ህብረት እና በሌሎች የበይነ መንግስታትና ዓለም አቀፍ ድርጅቶች ውስጥ የነበራትን አስተዋጽኦ እንዲያውቅ ማድረግ ያስፈልጋል የዲፕሎማቲክ ማህበረሰቡ። ስለዚህ ለአፍሪካ ህብረት ስብሰባ የሚመጡ አፍሪካውያን ወንድሞቻችንና እህቶቻችን ይህንን አጋጣሚ እንዲጠቀሙበትና እንዲያዩት እንፈልጋለን። ይሄ የኢትዮጵያን የዲፕሎማሲ ወረት የኢትዮጵያን የዲፕሎማሲ አቅም እና የረጅም ጊዜ ታሪክ ብቃት እንዲገነዘቡ ብቻ ሳይሆን አገሮቻቸው ከኢትዮጵያ ጋር የነበራቸውን ያላቸውንና ወደፊት ሊኖራቸው የሚችለውን ግንኙነት በተመለከተ ግንዛቤ ይፈጥራል። ቃል አቀባዩ በቀጣይ የሚካሄደውን የአፍሪካ ህብረት የመሪዎች ስብሰባን የተሳካ ለማድረግ ብሔራዊ አዘጋጅ ኮሚቴ የተለያዩ ተግባራትን እያከናወነ መሆኑንም አስታውቀዋል። ኢትዮጵያ ለጉባኤ የሚመጡ እንግዶችን ከማስተናገድ ባሻገር የሁለትዮሽና የባለ ብዙ ወገን የዲፕሎማሲ ስራዎችን የምትሰራበት መሆኑንም ገልጸዋል። እንደ ሪፖርተራችን ወንዶሰን አፈወርቅ ዘገባ ባለፉት ጊዜያት ለጉባኤው ስኬታማነት የህብረተሰቡ የቆየ የእንግዳ ተቀባይነት ባህልና የሀገሪቱ የዲፕሎማሲ አቅም ከፍተኛ ሚና እንደነበረውም አንስተዋል። በመደበኛ የዲፕሎማሲ እንቅስቃሴ ውስጥ 50 ሀገራት መሪዎችን የውጭ ጉዳይ ሚኒስትሮችን ለማናገር ወይ አንተ ወደ 50 ሀገሮች መሄድ አለብህ ወይ 50ዎቹ መምጣት አለባቸው ወይ 25 እንኳን ቢባል ከጊዜም ከገንዘብ አንጻር ብዙ ወጪ አለ። ስለዚህ ድሉን ተጠቅሞ በአንድ ጊዜ በአንድ ቦታ እና በተመሳሳይ ሁኔታ ውስጥ እንግዶቻችንን ለማስተናገድ ብቻ ሳይሆን ተቀብለን ለማስተናገድ ኃላፊነት አለብን እንደ የአፍሪካ ዲፕሎማሲ መዲና። ግን በተመሳሳይ ደግሞ በሌላ በኩል የኢትዮጵያን ብሔራዊ ጥቅም ማስከበር የሚችሉ የሁለትዮሽና የባለብዙ ወገን ዲፕሎማሲ ስራዎችን እንሰራለን። ብዙ ተሳታፊ የሚኖርበት መድረክ የምናዘጋጅበት ሚስጥር ስብሰባ ስለሚዋጣልን ወይም ድግስ ስለሚዋጣልን አይደለም። ብዙ ሀገሮች አይችሉትም ይህን ኃላፊነት። ኢትዮጵያውያን ይህንን ኃላፊነት ለመቀበል የሚያስችል ብቃት፣ የረዥም ጊዜ የዳበረ የደለበ የዲፕሎማሲ አቅምም ስላለን ነው። ማያያዝ ያስፈልጋል። የአፍሪካ ህብረት፣ ከዛ በፊት የአፍሪካ አንድነት ድርጅት
አሁን በርካታ ለማቀፍ ድርጅቶች አዲስ አበባ ውስጥ ይከፈትበት ምክንያት እሱ ነው። ሚስጥሩ እናውቀናው ለህዝቡ መሰረት አለበት። ያለ ህዝቡ ተሳትፎ ያለ መገናኛ ህዝቡ ሲባል ብዙ ነው። መገናኛ ብዙሃንም ያንዳንዱ ዜጋ ማለት ነው። ስለዚህ ህገወጥ የጦር መሳሪያ ዝውውርን ለመግታት በትብብር እየተሰራ መሆኑን የፌዴራል ፖሊስ ኮሚሽን ገለጸ። ኮሚሽኑ በህገወጥ የጦር መሳሪያ ዝውውር ላይ የተለያዩ አካላት የተሳተፉበት አውደ ጥናት እያካሄደ ነው። ሙሉ ግርማ ይዘርዝራለሁ። የፌደራል ፖሊስ ኮሚሽን ቀጠናዊ የአነስተኛ የጦር መሳሪያ ቁጥጥር ማዕከል ሬክሳ ከተሰኘ ተቋም ጋር በመተባበር በህገወጥ የጦር መሳሪያ ዝውውር ላይ የሁለት ቀን አውደ ጥናት እየተካሄደ ነው። በአውደ ጥናቱም የፌደራል የክልልና የከተማ አስተዳደሮች ፖሊስ የጸጥታ ተቋማት እንዲሁም የኬንያና የሩዋንዳ በዘርፉ የካበተ ልምድ ያላቸው ባለሙያዎችም ተሳትፈዋል። ኢትዮጵያም መቀመጫውን ኬንያ ካደረገው ቀጠናዊ ተቋም ጋር ስምምነት በማድረግ የህገወጥ የጦር መሳሪያ ዝውውርን ለመግታት እየሰራች መሆኑም ተገልጿል። ዓለም አቀፍ ድንበር ዘለል የሆነው ህገወጥ የጦር መሳሪያ ዝውውርን ለመግታት በትብብርና በህብረት እየተሰራ መሆኑንም የፌደራል ፖሊስ የወንጀል ምርመራ መምሪያ ኃላፊ ምክትል ኮሚሽነር ጀነራል ዘላለ መንግስቴ ተናግረዋል። በጣም ብዙ የጦር መሳሪያ በየቀኑ ይያዛል። በፖሊስ በፌደራል ፖሊስ በክልል ፖሊሶች በየጊዜው በሚዲያም በተለያዩ ሶሻል ሚዲያም ይቀርባሉ። እነዚህ ሁሉ እንቅስቃሴዎች መከታተልና መቆጣጠር የምንችልበትን የአሰራር ስርዓትና ጎረቤትና አካባቢ ሀገሮች ጋር በጋራ በቅንጅት በትስስር የምንሰራበትን ፕላትፎርም ካላዘጋጀን ወይ በዛ ውስጥ ካልተሳተፍን ብቻችንን ይህንን ችግር ለብቻ ለሀገር እንደ ሀገር ለመቋቋም አንችልም። በዓለም አቀፍ ደረጃ ስጋት የሆነው ህገወጥ የጦር መሳሪያ ዝውውር ለሰብአዊ ቀውስ ምክንያት እየሆነም ይገኛል። የወንጀል ለቀጠናውም ሆነ ለኢትዮጵያ ስጋት ስለመሆኑም ምክትል ኮሚሽነር ጀነራል ዘላለ መንግስቴ ገልጸዋል። በጦር መሳሪያ ዝውውር በርካቶች በቁጥጥር ስር ውለው ምርመራ እየተደረገ ነው። ምንጫቸው ከጎረቤት ሀገርና ከአካባቢው የሚመጡ ናቸው። በቅርብም በርቀትም ካለ ቦታ እንደምታውቀው አንዳንድ ሀገሮች በእርስ በርስ ውጊያ ጦርነት ውስጥ ናቸው። በርከት ያለ ጦር መሳሪያ በዛ አካባቢ ይታያል። አንዳንድም ለህገ መንግስትም ስርዓቱን ለማፍረር የሚንቀሳቀሱ ጸረ ሰላም ኃይሎችም ከዚህ የመጠቀም ዝንባሌ ስላለ ይህን መከታተልና መቆጣጠር የህልውና ጉዳይ ስለሆነብን ልክ እንደ ሌሎቹ ችግሮች ይህም አንዱ ችግር ተብሎ የተለየ ስለሆነ እሱ ላይ በጋራ መመተባበር ችግሩን መቀረፍ አለብን ብለን እየሰራን ነው። ኢትዮጵያ የህገ ወጥ የጦር መሳሪያ ዝውውርን ለመግታት የሚረዳ ሶፍትዌርን በማበልጸግም የጦር መሳሪያዎችን የመመዝገብ ምልክት የማድረግና የመቆጣጠር ስራ እየሰራ መሆኑን የፌዴራል ፖሊስ የጦር መሳሪያና የጥበቃ ተቋማት ዳይሬክተር ኮሚሽነር ዘካሪያ ሲርጋልም ተናግሯል። ይህን አደጋ ለመቆጣጠር ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። በተቋሙ አንዱ ምንድነው? ስልጠና ነው። ስለዚህ አሁን በተቋማት የሚገኙ አጠቃላይ የጦር መሳሪያዎች ሶፍትዌር አበልጽገናል። ሶፍትዌር የሪከርድ ኪፒንግ የጦር መሳሪያ ሪከርድ ኪፒንግ ሶፍትዌር በተቋማችን አበልጽገን ወደዛ ምዝገባ ጀምረናል። አሁን በፖሊስ እጅ የሚገኙትን በጸጥታ ተቋማት የሚገኙትን እየለየን እየመዘገብን ነው። አነስተኛና ቀላል ህገ ወጥ የጦር መሳሪያዎች በአፍሪካ እየተበራከቱ ለመጡ ግጭቶች መንስኤ መሆኑንም የቀጠናው የአነስተኛ ጦር ማዕከል ዳይሬክተር ዳማስ ጋታዋ ተናግረዋል። በዚህም የጦር መሳሪያ ዝውውር በአግባቡ ቁጥጥር በማድረግ የዜጎችን ደህንነት ማስጠበቅ ይገባልም ብለዋል። አነስተኛና ቀላል የጦር መሳሪያዎች ከፍተኛ ፈተና እየጋረጡ ይገኛሉ። ችግሩን ለመፍታት የሁላችንም ጥረት ያስፈልጋል። የጦር መሳሪያ ስምምነቶችንም በአግባቡ መተግበር የግድ ይላል። የጦር መሳሪያዎችን በተገቢው መንገድ መቆጣጠር ቀጠናዊ መረጋጋት እንዲፈጠርና የዜጎች ደህንነት እንዲጠበቅ ያደርጋል። በሀገራት መካከልም ትብብር ያስፈልጋል። ቴክኖሎጂና ፈጠራ የታከለባቸው መፍትሄዎችም ወሳኝ ናቸው። ለሁለት ቀናት የሚካሄደውም የህገ ወጥ አነስተኛና ቀላል የጦር መሳሪያ ቁጥጥርና አስተዳደር አውደ ጥናትም የእውቀት የልምድና የመረጃ ልውውጥ የሚደረግበት ስለመሆኑም ተነስቷል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የባህር ዳር ከተማ አስተዳደር የጸጥታ አመራሮች አባላትና ባለሙያዎች ስልጠና እየተካሄደ ነው። በስልጠናው የባህር ዳር ከተማና የሰሜን ጎጃም ዞን ሰላም አስከባሪዎች፣ ፖሊስና ሚኒሻ አባላት ይሳተፉበታል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ስልጠናው ከተማዋን ወደ ቀድሞ ሰላሟ ለመመለስ የጸጥታ መዋቅሩን አቅም ለማጠናከር ያለመ ነው ብለዋል። የከተማችንን ሰላም ማረጋገጥ የሚችል በራስ አቅም የምንቆምበትን ሁኔታ መፍጠር ያስፈልጋል። ይህ ሁኔታ በእጅጉ አስፈላጊ ነው። የሀገር መከላከያ ሰራዊት ሀገርን የሚጠብቅ ነው።
ሁሉ ጊዜ ይህንን ከተማ ሲጠብቅ ሊኖር አይችልም። በራስ አቅም ራስን መጠበቅ የምንችልበት ሁኔታ መፈጠር መቻል አለበት። ስለሆነም በዚህ ስልጠና እንዳሁን በፊቱ ይሄ ችግር የዚያኛው ነው፣ ይሄ ችግር የዚህኛው ነው በማለት ይሄ ችግር የፖለቲካ አመራሩ ነው፣ ይሄ ችግር የፖለቲካኛው ነው፣ ይሄ ጉዳይ የዚያኛው ነው እያሉ ጉዳዮችን ወደ ሌላኛው ሰው አስፈንጥሮ በመጣል ወይም በመግፋት ሳይሆን እኔ ምን ማድረግ ሲገባኝ ምን ባለማድረጌ ነው ይሄ ችግር የተፈጠረ በሚል ራስን በአግባቡ በመመልከት ራስን በአግባቡ በማጽዳት ራስን ለለበስነው መለዮ ታማኝ አድርጎ በማስገዛት ራስን ለሕዝብ ታማኝ አድርጎ በማቅረብ ሕዝብ የሚያምነው የጸጥታ አካል ሆነን እውነተኛ የሕዝብ ኃላፊዎች ጠባቂዎች መሆናችንን የምናስመሰክርበት ሁኔታ ለመፍጠር መዘጋጀት ያስፈልጋል። በከተማው በየደረጃው የሚገኘው ሰራዊት ከሀገር መከላከያ ሰራዊት ጋር ተሰልፎ ለአካባቢው ሰላም መስዋዕትነት መክፈሉን ያወሱት የምዕራብ እዝ ምክትል አዛዥ ሜጀር ጀነራል ሙላት ጀልዱ አሁንም በላቀ ሁኔታ አንድነቱን በማጠናከር ህዝባዊ ኃላፊነቱን ሊወጣ ይገባል ብለዋል። ወደ አንድ ጎራ መምጣት አለብን። ወደ አመንነበት እንሰራለን፣ ወደ አልነበት ወደ ቃለ መሐላ ለፈጸምንለት ለቆምንለት ዓላማ አንዱ ለህዝብ ነው። ህገ መንግስት ማለት ህዝብ ነው። ህዝብ ሲፈልግ ያሻሽላል፣ ሲፈልግ ያጸድቃል፣ ሲፈልገው ነገር ያደርጋል። ህዝብ ፊት ቆመን ነው ቃለ መሐላ የፈጸምነው። እጃችንን አውጥተን ባንዲራ ፊት ተንበርክከን መለዮ ስንለብስ ወደዛ ነው መመለስ ያለብን። አሁን ይህንን ለማድረግ ደግሞ ከእናንተ የሚጠበቀው ግልጸኝነት፣ ነፃነት፣ ያለውን ችግር በግልጽ መወያየት፣ ሳትሸማቀቁ ሳትፈሩ በግልጽ ከእናንተ የምንጠብቀው ይህን ነው። በግልጽ ሆነ መነጋገር ነው። በተዘጋጀው ሰነድ ላይ በግልጽ መነጋገር፣ በግልጽ መወያየት፣ በግልጽ መነቃቀፍ። ይህን ስል ለመተቻቸት ጥቁር ለመቀባባት መሆን የለበትም። ነፃ በቃ ነፃ ወጥተን ትክክለኛውን ዓላማ ይዘን የአሳሰብ አንድነት ፈጥረን ለዚህ ኩሩ ህዝብ ለአማራ ህዝብ ቃለ መሐላ ለፈጽመን የምንወጣበት መድረክ ነው መሆን ያለበት ስልጠናው ማለት ነው። ተመልካቾቻችን፣ የኢቲቪ 57 ዜናችን ቀጥሏል። አበይት ጉዳዮችን ላስታውሳችሁ። የፕሪቶሪያው ስምምነት ከምንም በላይ ተግባራዊ ምላሽ ይፈልጋል ሲል መንግስት አስታወቀም። የፌዴራል መንግስት ባወጣው መግለጫ ለፕሪቶሪያው የሰላም ስምምነት መፈጸም ባለድርሻ አካላት ሙሉ ድጋፋቸውን እንዲያደርጉ ጥሪውን አቅርቧል። ህገወጥ የጦር መሳሪያ ዝውውርን ለመግታት በትብብር እየተሰራ መሆኑን የፌዴራል ፖሊስ ኮሚሽን ገለጸ። የኢትዮጵያ ወደብ ጥያቄ ከሶማሊያ ጋር አብሮ ለማደግና ጉርብትናን ለማጠናከር የሚያግዝ እንጂ የመራራቅ ምክንያት አይሆንም ሲሉ ኢትዮጵያን በተለያዩ ኤምባሲዎች የሚያገለግሉ አምባሳደሮች ገለጹ። ከውጭ የአውሮፓ ህብረት በቀይ ባህር አዲስ ወታደራዊ እርምጃ እንደሚወስድ አስታወቀ። የሚሉት አበይት ጉዳዮቻችን ናቸው። ዘውትር አርብ ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ የጥር 24 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናገላብጥበት ዝግጅትም አለን። በጉልህ ዝግጅታችን ደግሞ በአዲስ አበባ ስላለው የእህል ዋጋ የምንነግራችሁ ይኖረናል።
لهاجر ادغت طوب ياقبلو يالتزمرلاچو جگنوچن دمو بسو علقن براچن اناسقانياچوالن اوغادين درس سريچالو باغرينيا نو مزراو منزراو يا اي تي في مهادر زگچتاچن پان افريكانيستون امباسادر ملس سبلن اناسقانياچوالن يا اي تي في امشاشا اجندا زينا يگنباتا دننت لاي تكرتون ادرگوال باريپورتر ولو يا اديس ابابا يمشت ينصا گنباتا دبابن بسفات እናስቀኛለን ባለማቀፍ ዘገባችን በሶማሊያ አስቸኳይ የሰባዊ ድጋፍ ጥሪ ስለመደረጉ እንመለከታለን። በያዙት ተሽከርካሪ አንዲት ግለሰብን አግተው ዝርፊያ በመፈጸም በከባዱን ብድና የተከሰሱ ግለሰቦች እጃቸውን አግኝተዋል። የሕግ ሚዛን ጉዳችን ደግሞ ይህንን በስፋት ይመለከታል። የማህበራዊ ሚዲያ ቅኝት ሳይንስና ቴክኖሎጂ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዲስና ወቅታዊ መረጃዎችን አካቶ አንተነ ደግፈና መቅደላዊ ደረጃ ጋር ምሽት 12 ሰዓት ይጠብቃችኋል። ተከታተሉ። በተደጋጋሚ ተራዘመው ሀገራዊ የህዝብና ቤት ቆጠራ በተሻሻሉ ቴክኖሎጂዎች በመታገዝ በ2018 እንደሚከናወን የፕላንና ልማት ሚኒስቴር አስታወቀ። ሀገራዊ የህዝብና ቤት ቆጠራን ጨምሮ በቀጣዩ 3 አመታት ሌሎች የልማት ስራዎችን ተግባራዊ ለማድረግ የሚያግዝ የልማት ፕሮግራም በኢትዮጵያ ስታቲስቲክስ አገልግሎት ይፋ ተደርጓል። መለሰ አምዴ ዝርዝር አለው። የኢትዮጵያ ስታቲስቲክስ አገልግሎት በቀጣዩ 3 አመታት በሀገር አቀፍ ደረጃ የሚተገበሩ የልማት ፕሮግራሞችን ባለድርሻ አካላትና ዓለም አቀፍ አጋር ድርጅቶች በተገኙበት ይፋ አድርጓል። 35 ቢሊዮን ብር የሚሆን በጀት ያስፈልጋል የተባለው ይህ ሀገር አቀፍ የልማት ፕሮግራም የኢትዮጵያን የስታቲስቲክስ ስርዓት የመለወጥ አቅም ያለውና ከህግ ማቀፍ ጀምሮ እስከ መረጃ ፍሰት ያለውን ሁኔታ የሚያዘምን ነው ተብሏል። ሁሌም ቢሆን የአንድ ሀገር ኢኮኖሚ ለውጥ በሚያስተናግድበት ጊዜ ሪቬዝ መደረግ አለበት። ጂዲፒ ሪቬዝ መደረግ አለበት። የኢትዮጵያ ኢኮኖሚ ባለፉት አመታት በተለይ 5 አመታት በጣም ከፍተኛ ለውጥ አስተናግዷል። ለምሳሌ ግብርናን ባነሳላችሁ የድሮ የስታቲስቲክስ ስርዓታችን ያን የበጋ ከመህርና በልግ ውጭ ያለውን ለመሰብሰብ የተዘጋጀ አልነበረ ማለት ነው። ሰው ይሄንን ወደ ስርዓት ያስገባል። በሁሉም ዘርፍ በኮንስትራክሽን ዘርፍ ብንወስደው በሌሎች በዲጂታል ዘርፍ አሁን ዲጂታል ኢኮኖሚ በከፍተኛ ሁኔታ ለውጥ አምጥቷል። ስለዚህ እነዚህ የዲጂታል ኢኮኖሚ እንቅስቃሴዎችንም ማያዝ መሰብሰብ የሚችል መሆን አለበት። ኢንተርናሽናል ይሄ ሪኮመንዴሽን ነው። በየአምስት አመቱ የመረጃ ስርዓት መፈተሽና መልሶ መታየት አለበት። ሪቬይዝ መደረግ አለበት ጂዲፒ ይላል። የልማት ፕሮግራሙ በተለያዩ ምክንያቶች በተደጋጋሚ የተራዘመውን አገራዊ ህዝብና ቤት ቆጠራን ጨምሮ ሌሎች የልማት ፕሮግራሞች ተግባራዊ የሚደረግበት ነውም ተብሏል። አንደኛው ፕሮጀክት የህብረተሰብ ጤና ሁኔታ የሚለካ ዴሞግራፊክ ሄልዝ የሚባለው። ሁለተኛው ፕሮግራም አጠቃላይ የነዚህ ጥቃቅንና አነስተኛ ጀምሮ እስከ ከፍተኛ እና መካከለኛ ኢንዱስትሪ ቆጠራ እናደርጋለን። ሶስተኛው እነዚህ ኢንተግሬትድ ሃውስሆልድ ኮንሰምፕሽን ሰርቬይ የምንላቸው ስታቲስቲክስ ለማክሮ ኢኮኖሚ በተለይ ለጂዲፒ ለአጠቃላይ የድህነት መጠን መሰረት የሆነ የመረጃ ምንጭ ነው። አራተኛው አጠቃላይ የግብርና ቆጠራ ነው። አምስተኛውና አጠቃላይ የሀገራችን ህዝብ የህዝብ ቆጠራ በዚኛው መርሃ ግብር ውስጥ አንዱ ከተካተተው ስታቲስቲክስ አንዱ ነው ማለት ነው። በዚህ የሶስት አመት የልማት ፕሮግራም ተግባራዊ ይደረጋል የተባለው የህዝብና ቤት ቆጠራ የተለያዩ ቴክኖሎጂዎችን በመጠቀም በ2018 እንደሚከናወንም ተጠቁሟል። የሰሜኑ ሀገራችን ክፍል ያለው በፕሪቶሪያ የሰላም ስምምነት መጠናቀቁ ከዛ ደግሞ ቀጥሎ በአማራ ክልል ያለውም ሁኔታ እየተሻሻለ መምጣቱ 2018 ላይ ይሄንን ቆጠራ ለማድረግ የሚያስችል ሁኔታዎች እንዳሉ ያሳያል። ይሁንና አሁንም በቀጣይ በየአካባቢ ያለውን ሁኔታ በደንብ አጥርተን ይሄን የህዝብና ቤት ቆጠራ በአዲስ ቴክኖሎጂም ተደግፈን የህዝብና ቤት ቆጠራውም እንደዚሁ እቅድ ተይዞለታል ማለት ነው። በኢትዮጵያ ስታቲስቲክስ አገልግሎት ይፋ ለተደረገው የልማት ፕሮግራም የሚያስፈልጎን ወጪ መንግስት አጋር ድርጅቶችና በተቋሙ ገቢ የሚከናወኑ ይሆናሉ ተብሏል። يا
የአዲስ አበባ ከተማ አስተዳደር ከጊፍት ሪል ስቴት ጋር በመተባበር በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች ያስገነባውን የመኖሪያ ህንፃ አስረከበ። ከተማ አስተዳደሩ ከጊፍት ሪል ስቴት ጋር በመተባበር ለ30 አቅመ ደካሞች የሀገር ባለውለታዎችና አካል ጉዳተኞች የገነባቸውን የመኖሪያ ቤቶች ነው ያስረከበው። በቦሌ ክፍለ ከተማ ወረዳ 4 የተገነባው ይህ ዘመናዊ ባለ 4 ወለል የጋራ መኖሪያ ህንፃ 10 ስቱዲዮ፣ 5 ባለ 2 መኝታና 15 ባለ 1 መኝታ ቤቶችን አካቷል። የመኖሪያ ቤት ቁልፎቹን ለነዋሪዎች ያስረከቡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማ አስተዳደሩ ከግል አልሚዎች ጋር በመተባበር የነዋሪዎችን የመኖሪያ ቤት ጥያቄ ለመመለስ እየሰራ መሆኑን ተናግረዋል። ከለውጥ ወዲህ 35,000 ያህል ቤቶችን ለነዋሪዎች ማስረከቡን የጠቀሱት ከንቲባዋ ከተማ አስተዳደሩ በተለያዩ ሰው ተኮር ፕሮጀክቶች ነዋሪዎችን ተጠቃሚ ለማድረግ እየሰራ እንደሚገኝም አስታውቀዋል። ከመኖሪያ ቤት አንጻር ካየን ከለውጥ ወዲህ 35,000 ቤቶችን ያክል ለድሆች፣ አቅመ ደካማ ለሆኑ፣ አገራቸውን አገልግለው አስታዋሽ ላጡ፣ ለሀገር ባለውለታዎች፣ ለተለያየ ማህበራዊ ህይወት ችግር የተዳረጉትን የከተማችን ነዋሪዎች ተጠቃሚ ማድረግ ችለናል። ይህንን ስናደርግ እንደ መንግስት ከመጀመሪያውም ብቻችንን እንደማንችለው እናውቃለን። ባለሀብቶችን በማስተባበር በርካታ ልበቀና የሆኑ የከተማችንን ነዋሪዎች በሚችሉት ያክል መሳተፍ እንዲችሉ ፕሮግራሞችን በማዘጋጀት ጥሪ ስናደርግ በርካቶች አብረውን በመስራት ዛሬ የምታዩትን አይነት ውጤት ማየት ችለናል። ህንፃውን ያስገነባው ጊፍት ሪል ስቴት ባለቤትና ስራ አስኪያጅ አቶ ገብረ ኢየሱስ ኢጋታ በበኩላቸው ከተማ አስተዳደሩ ባደረገላቸው ጥሪ በሶስት ወራት ውስጥ ህንፃውን አጠናቆ ማስረከብ መቻሉን ተናግረዋል። ሪል ስቴቱ ከዚህ ቀደምም በለሚ ኩራ ክፍለ ከተማ ባለ 5 ወለል የመኖሪያ ህንፃ ገንብቶ ማስረከቡን አስታውሰው የማህበራዊ ኃላፊነትን መወጣት ላይ ባለሀብቶች ተሳትፎ እንዲያደርጉ ጥሪ አቅርበዋል። አገራችን አቅም ለሌላቸው ወገኖች መጠለያ ችግር ለመቅረፍ በምታደርገው ጥረት በዚህ የሰው ተኮር ፕሮጀክት መሰል ድርጅቶች አቅማቸው በፈቀደው የሚሳተፉበት ፕሮጀክት መሆን ይገባዋል ብለን አጥብቀን እናምናለን። ይህንን ተግባር በመከተል በተናጠልም ይሁን በጋራ በመተባበር ማህበራዊ ኃላፊነት በመወጣት ወገናቸውን ቢረዱ በጣም መልካም ነው። በረከትም እርካታም በጎ ተግባርም ነው በማለት አገራዊ ጥሪን በዚህ አጋጣሚ ለማስተላለፍ እወዳለሁ። በኢትዮጵያ የተካሄደው የምስራቅ አፍሪካ አርብቶ አደሮች ኤክስፖ የማህበራዊና ኢኮኖሚያዊ ትስስር የተፈጠረበት መሆኑ ተገለጸ። የምስራቅ አፍሪካ አርብቶ አደሮችን ያገናኘው ኤክስፖ ተጠናቋል። አሊ ደደፈው ዝርዝር አለው። አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም ነው በሚል ርዕስ በሚሊኒየም አዳራሽ ሲካሄድ የቆየው የምስራቅ አፍሪካ የአርብቶ አደሮች ኤክስፖ ተጠናቋል። ኤክስፖ የምስራቅ አፍሪካን የአርብቶ አደሮችን ኢኮኖሚና ማህበራዊ ትስስሮችን ለመፍጠር የተዘጋጀ ነው። አርብቶ አደሮች በምግብ ዋስትና ራሳቸውን እንዲችሉ ኢትዮጵያ እያደረገችው ያለችውን ጥረት በኤክስፖ ላይ ልምዷን አካፍላለች። ይህ ኤክስፖ መዘጋጀቱ ለምስራቅ አፍሪካ አርብቶ አደሮች ከፍተኛ ፋይዳ ያስገኘ መሆኑን የመስኖና ቆላማ አካባቢ ሚኒስቴር ኢንጂነር አይሻ መሐመድ ተናግረዋል። አርብቶ አደርነት ዓለም አቀፍ የኑሮ ዘይቤ መሆኑን በሚገባ ያየንበት፣ የምስራቅ አፍሪካ አርብቶ አደሮችንም በአንድ መንደር ያገናኘንበት፣ የተዋወቅንበትና ይበልጥም የተዛመድንበት፣ እንደ አገር ትልቅ ስኬት የተገኘበት፣ ለፖሊሲ መነሻ የሆኑ ሀሳቦች ነጥረው የወጡበት፣ የዘርፉ ምሁራንና ለአርብቶ አደሮች ሲታገሉ የነበሩ አካላት ሙሉ ተሳትፎ ያደረጉበት፣ አርብቶ አደሩን በሁለንተናዊ መልኩ ተጠቃሚ ለማድረግ የሚያስችሉ ፕሮግራሞችን ለመዘርጋት የሚያስችል መሰረት የተጣለበት፣ እውነትም አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም መሆኑን በአይናችን ያየንበት እንደነበር ለመግለጽ እወዳለሁ። የኢጋድ ተወካይ የሆኑት ዶክተር አመሃ ሰብስቤ በኤክስፖው ላይ የተገኙ ውጤቶችን እንደ ምስራቅ አፍሪካ ተግባራዊ ለማድረግ ኢጋድ እንደሚሰራ ተናግረዋል። የአርብቶ አደሩን አቅም ለመቀየር ለመገንባት፣ በገበያ ተፎካካሪ እንዲሆን ለማድረግ፣ የተሻለ ህይወት በቀጠናው ለመፍጠር በጋራ ኢጋድ ከሚመለከታቸው ጋራ ከሚኒስትር አይሻና ከሚመለከታቸው አካላት ከሌሎችም
ሚኒስትሮች በቆላማው ስራ አካባቢ ለውጥ ለማምጣት ከሚሰሩ የኢጋድ አገሮች ጋር ለመስራት ኢጋድ ቃል ይገባል። በፕሮግራሙ ላይ ተሳታፊ ለሆኑ አርብቶ አደሮችና ድርጅቶች የምስጋናና የዕውቅና ሽልማቶች ተበርክቶላቸዋል። 84ኛው ያገው ፈረሰኞች በዓል የሰላም አርበኝነት ለወንድማማችነት በሚል መሪ ቃል ተከብሯል። በዓሉ የሰላም ተምሳሌት የሆነና ለሀገር ሉዓላዊነት የተከፈለ መስዋዕትነት የሚዘከርበት እንደሆነ ተገልጿል። አስማረ ብርሃኑ ሰማንያራተኛው ያገው ፈረሰኞች በዓል የሰላም አርበኝነት ለወንድማማችነት በሚል መሪ ቃል በእንጅባራ ተከብሯል። በባሉ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ያገው ፈረሰኞች በዓል ከሀገር ክብርና ነጻነት ጋር ተያያዥነት እንዳለው ገልጸዋል። ያገው ፈረሰኞች ሀገራችን በባንዳ ጣሊያን በተወረረችበት ወቅት ፈረሳቸውን እንደ ትራንስፖርት ጋሻና ጦራቸውን እንደ መዋጊያ መሳሪያ አድርገው ስንቅና ትጥቃቸውን በፈረሳቸው ጭነው ለሀገርና ለሕዝብ ለፍትህ ያላቸውን ታማኝነትና ተወዳቂነት ያሳዩበት እውነተኛ መገለጫ በመሆኑ የአገው ፈረሰኞች የፈረሰኝነት ትርኢት እስከ ዛሬ ድረስ ሲዘልቅ የአገው ሕዝብ ለኢትዮጵያዊነትና ለወንድማማችነት ትርክትና ትስስር ያለውን አዎንታዊ ፋይዳና ልባዊ መሻት የሚያሳይ እውነተኛና ሐቀኛ ታጋይ አስተዋይ ሕዝብ መሆኑን የሚያሳይ የፈረስ በዓል በመሆኑ ከሌሎቹ በዓላቶች ለየት የሚያደርገው በዓሉ የሚያያዘው ሀገርን ክብርና ነጻነትን ከማስጠበቅ ጋር የተያያዘ በመሆኑ ከፍና ላቅ ያለ ትርኢት ተደርጎ ይወሰዳል። ሃይማኖታዊና ባህላዊ በዓላትን በጋራ በማክበር እሴታቸውን በማሳደግ የቱሪስት መስህብነታቸውን ከፍ ለማድረግ ይሰራል ያሉት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድ ከቱሪዝሙ የሚገኘውን ጠቀሜታ ለማሳደግ ለክልሉ ሰላም ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ ጥሪ አቅርበዋል። እንደ ቱሪዝም ሴክተር ሰላምን አጥብቆ የሚሻ ዘርፍ በመሆኑ ጎብኚዎች ወደ አካባቢያችን እንዲመጡ አገልግሎት ሰጪ ተቋማት ደግሞ ከዚህ አይነቱ ክብረ በዓል ከሚመጡ ጎብኚዎች ገቢ እንዲያገኙና የሥራ ዕድል እንዲፈጠር ባህልን፣ ታሪክን፣ ቅርስን፣ እሴታችን ከማሳደግ በተጨማሪም የኢኮኖሚ ተጠቃሚነቱ የጎላ በመሆኑ እንዲህ አይነት ክብረ በዓላቶቻችንና መዳረሻዎቻችን ጭምር ማልማት በቀጥታ ለክልላችን ህዝብ ኢኮኖሚ የወጣቶቻችን የሥራ ዕድል ቀጥተኛ የሆነ ጠቀሜታ ያለው በመሆኑ ይህንን በማሳደግ ሁሉም አካል እንዲረባረብ እንደ ክልላችን የባህልና ቱሪዝም ቢሮ ጥሪ አቀርባለሁ። የአገው ህዝብ የሰላም ዋጋን በሚገባ የሚረዳ ለሰላም የሚኖር ነው ያሉት የአዊ ብሔረሰብ ዞን ዋና አስተዳዳሪ ቴዎድሮስ እንዳለው የአገው ፈረሰኞች በዓልም ታሪካዊ ዳራው ከሰላም ጋር ተያያዥነት አለው ነው ያሉት። የአገው ህዝብ በየዓመቱ የሚዘክረው የፈረሰኞች በዓል ዋነኛ ዓላማው የአገው አያት ቅድመ አያቶቻችን ከሌሎች ኢትዮጵያውያን ጋር በመሆን አድዋ ድረስ ሄደው የተዋደቁትና ገድል የፈጸሙት ለአገር ክብር ለሉዓላዊነትና ለሁንተናዊ ሰላም ሲባል ነው። ስለዚህም ያገው ህዝብ ለራሱም ሆነ ለጎረቤቶቹ እንዲሁም ለሀገር ሰላምን የሚቸር ታላቅ እሴት የተላበሰ የተከበረ ህዝብ ነው። የአገው ፈረሰኞች ማህበር በ1933 ዓ.ም በ30 አባላት የተመሰረተ ሲሆን አሁን ላይ ከ64000 በላይ አባላት አሉት። ዘገባው የአማራ ሚዲያ ኮርፖሬሽን ነው። ተመልካቾቻችን አሁን ደግሞ ኢቲቪ 57 በአጀንዳነት ወደ መረጠው ጉዳያችን ነው የምናልፈው።
የኢትዮጵያ የወደብ ጥያቄ ከሶማሊያ ጋር አብሮ ለማደግና ጉርብትናን ለማጠናከር የሚያግዝ እንጂ የመራራቅ ምክንያት አይሆንም ሲሉ ኢትዮጵያን በተለያዩ ኤምባሲዎች የሚያገለግሉ አምባሳደሮች ገለጹ። ለሶማሊያ ሰላም ውሎ ማደር የኢትዮጵያ ወታደሮች ዋጋ እየከፈሉ ነው ያሉት አምባሳደሮቹ የኢትዮጵያና የሶማሊያ ሕዝብንም ሊለያይ የማይችል ነው ብለዋል። ንብረት የተሆነ ዝርዝር አለው። የኢትዮጵያውያንን እድገት የማይፈልጉ ኃይሎች ከቅኝ ግዛት ዘመን ጀምሮ ኢትዮጵያ ቅርብ ከሆነችው የባህር በር እንድትገለል ሲሰሩ ነውዋል። ይህ የቆየ ታሪክ ያለው ሴራ ዛሬም ቀጥሎ የኢትዮጵያን የባህር በር የማግኘት ጥያቄ ሀገራት በጥርጣሬ እንዲመለከቱት ለማድረግ ጥረቶች ተጀምረዋል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለም ኢትዮጵያ የባህር በር እንድታገኝ የማድረግ ሴራ መኖሩን ጠቅሰው ይህ ትውልድ የሀገሩን ብሔራዊ ጥቅም ሊያስከብር ይገባዋል ሲሉ ይናገራሉ። ዲፕሎማሲም ይሁን በኮሎኒያሊዝም ዘመን ለምሳሌ የባህር በር የማግኘትን በኔጌቲቭ መልኩ ኢትዮጵያን አጥሮ የማስቀመጥና ያላትን ኢንፍሉዌንስ በተገቢው መልክ እንዳትጠቀም የማድረግ ሴራ የተተበተበ በመሆኑ በዚህ ዘመን ደግሞ ያለው ትውልድ ይህንን ተገንዝቦ ኢትዮጵያ ተገቢ የሆነ አክሰስ እንዲኖራት በዓለም ወደ 9ኛ ደረጃ እያደገ የመጣውን የህዝብ ቁጥር ሰርቪስ መስጠት የሚችል አገልግሎት መስጠት የሚችል የትሬድ ሩት ቢሆን የኢኮኖሚ እንቅስቃሴ እንዲኖራት መስራት ያስፈልጋል። ኢትዮጵያ የጎረቤት ሀገራት ዜጎች ችግር በገጠማቸው ወቅት መጠለያቸው ናት የሚሉት ደግሞ በፓኪስታን የኢትዮጵያ አምባሳደር ጀማል በከር ናቸው። ከሶማሊላንድ ጋር የባህር በር ለማግኘት የተፈረመው የኢትዮ ሶማሊያን ህዝብ ይበልጥ ያስተሳስራል ሲሉ ሀሳባቸውን ይገልጣሉ። ቦሌ ብስትሄድ የሶማሌ ህዝብ ይኖራል፣ አክሮስ ዘ ቦርድም ሌላም ይኖራል። ይሄ ማለት ኢትዮጵያ የሁሉም እናት ናት። ትልቁ የኢትዮጵያ ሪፊጂ ከሶማሊያ የሚወጡት ከሱዳን የሚመጡት የሚኖርባት አገር እኮ ነው። እንደ መሸጋገሪያ እናታቸው ናት። ስለዚህ በዚህ ላይ የሚቃጣው ሁሉም እንደ እናታቸው የሚያዩት ነውና አይ ቲንክ ማህበራዊ ትስስሩንም ይበልጥ ያጠናክረዋል። ኢትዮጵያ ሶማሌ በዚህም ያለው በዛም ያለው አንድ ህብረተሰብ ነው። ለሶማሊያ ሰላም ውሎ ማደር የኢትዮጵያ ወታደሮች ዋጋ እየከፈሉ እንደሆነ የጠቆሙት አምባሳደር ጀማል በከር ይህም ኢትዮጵያ ለአብሮነት የምትከፍለው ዋጋ ነው ሲሉ ይጠቅሳሉ። ሶማሊያ ውስጥ አልሸባብ ትልቁ የሶማሌ ህዝብ ጠላት ነው፣ የኢትዮጵያም ጠላት ነው። ብርቅዬ ልጆቻችን ደም እየገበሩ ነው ያሉት ለሶማሊያ ሲባል። ይሄ ማለት ለአብሮነት የምንከፍለው ዋጋ ነው እንጂ ማንንም እንትን አይደለም። ስለዚህ ቆም ብሎ ማሰብ ያስፈልጋል። በዚህ ደረጃ ለሌሎች ጠላቶች በር እንዳንከፍት አብረን ተጋግዘን ለጋራ ብልጽግና የጋራ ጉርብትናችንን ወደ ላቀ ደረጃ የምንወስድበት ምዕራፍ ነው እንጂ የሚሆነው የምንተናከስበት አይሆንም። ኢትዮጵያና ሶማሊያ ህዝብን ይጋራሉ የሚሉት አምባሳደሮቹ ከሶማሊላንድ ጋር የተደረሰው ስምምነት የህዝቦችን የጋራ ተጠቃሚነት የሚያረጋግጥ በመሆኑ ተጽዕኖ ለማሳደር የሚደረጉ ጥረቶች ማንንም አይጠቅሙም ይላሉ። አጓጉል የሆኑ ተጽዕኖችን ለማሳደር የሚደረጉ ነገሮች ብዙም ፋይዳ የላቸውም፣ አይጠቅሙም፣ ማንንም አይለውጡም፣ ማንንም አያሳድጉም። ስለዚህ ሰከን ባለ ሁኔታ በሰላማዊ መንገድ እንዴት አድርገን በጋራ እንኖር ነው። ኢትዮጵያ እና ሶማሌ ቦርደር ላይ የሚኖር ህዝብ ተመሳሳይ ነው እና ያ ህዝብ እኩል ተጠቃሚ ሊሆን የሚችልበት የጋራ ኮመን ፑል ሪሶርስ የምንለውን የጋራ ሀብትን አንድ ላይ እንዴት አድርጎ እያለማ አካባቢውን እየለወጠ ሌሎቹ ሀገሮች እንዳደጉት ሁሉ ለምሳሌ ኤሮፕን ብናይ ኢኮኖሚካሊ ኢንቴግሬትድ ሆነዋል፣ ፖለቲካሊ ኢንቴግሬትድ ናቸው። እንደዚህ አይነት እሺዎች በጣም አትሰማም እና እዛ ደረጃ የሚያደርስ የብስለትና የአስተሳሰብ ለውጥ በሪጅናችን ላይ ያስፈልጋል። ኢትዮጵያና ሶማሌ ህዝብ ይጋራሉ፣ ቦርደርም ፍሉድ ቦርደርም ቢጋሩ ዋነኛው መሰረታዊ እጣፋንታችን የተሳሰረ ህዝብ ነው። ልትለያየው የማትችል እጣፋንታችን የተሳሰረ ነው። ስለዚህ ባለፉትና በሩቅና በቅርብም ሆኖ ኢትዮጵያን ለመተናከስ የሚፈልጉ ኃይሎች ከዚህ በፊትም አልተሳካላቸውም፣ አሁንም አይሳካላቸውም። ዘላቂ አብሮነት የኢትዮጵያና የሶማሌ ህዝብ ይቀጥላል። ማንም ሊቆርጠው የማይችል ገመድ ነው። ብዙ ኪሎ ሜትሮችን አቋርጠው በቀይ ባህር ላይ ተሳትፏቸውንና ጥቅማቸውን ለማስከበር ሀገራት ጥረት እያደረጉ ባለበት ወቅት ከባህሩ ቅርብ የሆነችው ኢትዮጵያ ሀሳቡን ስታቀርብ ቅሬታዎች መብዛታቸውም ትክክል እንዳልሆነ አምባሳደሮቹ ተናግረዋል።
የቀይ ባህር ቀጠና አሜሪካ ቻይናና ሩሲያን ጨምሮ የአውሮፓና የሩቅ ምስራቅ ሀገራት ሁሉ የበላይነታቸውን ለማሳየት የሚሻኮቱበት ስፍራ ነው። 11 ሀገራት የጦር ሰፈር የመሰረቱበት ይህ ቀጠና ተፈላጊነቱ እየጨመረ መጥቷል። ለመሆኑ በቀይ ባህር ዙሪያ በተለይም ጅቡቲ ላይ የጦር ሰፈር ያቋቋሙ ሀገራት እነማን ናቸው? በተከታዩ መረጃ እናስቃኛችኋለን። ከእስያ ቤቃ ሸለቆ መነሻውን አድርጎ ኢትዮጵያን አቋርጦ ሞዛምቢክ የሚዘልቀው ታላቁ ስምጥ ሸለቆ ውስጥ የሚገኝ ሞቃታማ ባህር በሰሜናዊ ጫፉ በሲናይ ልሳነ ምድር በስዊዝ ካናል በኩል ሜዲትራኒያን ባህርን የሚያገናኝ፣ በደቡብ ጫፉ በባብ ኤል መንደብ በኩል ህንድ ውቅያኖስን የሚያገናኝ ወሳኝ የንግድ መስመርም ነው። 2050 ኪሎ ሜትር እርዝመትና 355 ኪሎ ሜትር ስፋት ያለው ከዓለም ንግድ ከ12% በላዩ የሚካሄድበት በነዳጅ ዘይትና በከበሩ ማዕድናት የበለጸገ የብዙዎች የአይን ማረፊያ ቀይ ባህር የሰሜን ምስራቅ አፍሪካ፣ የምስራቅ አፍሪካ፣ የአፍሪካ አረብ ሀገራት፣ የአረቡ ዓለም፣ መካከለኛው ምስራቅ ሀያላን ሀገራት ጭምር የተፋጠጡበት የሚሻኮቱበት ተፈላጊና ስትራቴጂካዊ ባህርም ነው። ከቀጠናው ስትራቴጂካዊ ተፈላጊነት ባሻገር አልቃይዳን፣ አይኤስአይኤስንና የሁቲ አማጽያንን የመሳሰሉ ሽብርተኞች የሚርመሰመሱበት፣ የባህር ላይ ወንበዴዎች መርከበኞችን እንቅልፍ የሚነሱበት አካባቢ መሆኑም ይታወቃል። ሀያላኑ ጉልበታቸውን የሚለካኩበት ይህ ባህር የምንጊዜም ተገዳዳሪዎቹን አሜሪካንና ቻይናን ጨምሮ 11 ሀገራት የጦር ሰፈር መስርተውበታል። ለምሳሌ እንኳን የኢትዮጵያ ጎረቤት በሆነችውና 23200 ስኩዌር ኪሎ ሜትር ስፋት ባላት ትንሿ ሀገር ጅቡቲ ላይ ጦራቸውን ያሰፈሩ ሀገራትን እንመልከት። በአውሮፓውያኑ የዘመን ቀመር 2002 ጅቡቲ ላይ የጦር ሰፈር ያቋቋመችው ልዕለ ሀያሏ ሀገር አሜሪካ አንዷ ነች። አሜሪካ በጅቡቲ የመሰረተችው ካምፕ ለሞኒያ የተባለው የጦር ሰፈር በአፍሪካ አህጉር ያላት ብቸኛው ቋሚ የጦር ሰፈሯ ነው። የኤደን ባህረ ሰላጤን ጨምሮ በመካከለኛው ምስራቅ፣ በምስራቅ አፍሪካና በመላው አፍሪካ የምታደርጋቸው ወታደራዊ ኦፕሬሽኖች መሰረትም ይኸው ካምፕ ለሞኒያ ነው። ከ4000 በላይ ወታደሮችና ስፍር ቁጥር የሌለው ዘመናዊ የጦር መሳሪያ ማከማቻም ነው። አሜሪካ ለዚህ የጦር ሰፈር ለጅቡቲ በየዓመቱ 63 ሚሊዮን ዶላር ትከፍላለች። አሜሪካ ባለችበት የማትታጣው ተገዳዳሪዋ ቻይና እንደ አውሮፓውያኑ የዘመን ቀመን በ2017 በጅቡቲ የጦር ሰፈር መስርታለች። ቻይና ከራሷ ክልል ውጪ በሰው ሀገር ያቋቋመችው የመጀመሪያው የጦር ሰፈርም ነው። ከ1000 በላይ ወታደሮቿን ያሰፈረችበት ይህን የጦር ሰፈሯን በተለይ በኤደን ባህረ ሰላጤ ላላት ኃይል የጦር መሳሪያ አቅርቦት የምታሳልጥበት ሲሆን በአፍሪካ ለምታካሂደው የሰላም ማስከበርና የሰብአዊ ድጋፍ እንዲሁም የባህር ላይ ወንበዴዎችን ለመቆጣጠርም ትጠቀምበታለች። የቀድሞ የጅቡቲ ቅኝ ገዢ ፈረንሳይ ደግሞ በፈረንጆቹ 1977 ከጅቡቲ ጋር ባደረገችው ስምምነት ነው ወታደራዊ እንቅስቃሴዋን ማካሄድ የጀመረችው። በአሁኑ ወቅት ፈረንሳይ ጅቡቲ ላይ ባላት የጦር ሰፈር ከ1500 በላይ ወታደሮቿ ይገኛሉ። ለዚህም ፈረንሳይ ለጅቡቲ ከምታደርገው የአየር ኃይል ድጋፍ በተጨማሪ በየዓመቱ 40 ሚሊዮን ዶላር ትከፍላለች። በቀጠናው የበላይነትን ለማግኘት በሚደረገው ትንቅንቅ ተሳታፊ የሆነችው ሩሲያን ብትሆን በጅቡቲ የጦር ሰፈር ለመመስረት ያቀረበችው ጥያቄ ተቀባይነት ባለማግኘቱ ወደ ሰሜን ፈቀቅ ብላ ጦሯን በፖርት ሱዳን ለማስፈር ተገዳለች። ጃፓን፣ ጣሊያን፣ ሳውዲ አረቢያም ጅቡቲ ላይ የጦር ሰፈር ያቋቋሙ ሀገራት ሲሆኑ እንደ ጀርመንና ስፔን ያሉ ሀገራት ደግሞ የጦር ሰፈራቸውን ጅቡቲ ላይ ማቋቋም ባይሆንላቸው ሆቴል ተከራይተው ወታደሮቻቸውን አስቀምጠዋል። ከነዚህ ሀገራት በተጨማሪ የተባበሩት አረብ ኤሚሬቶች፣ ኳታርና ህንድን የመሳሰሉ ሀገራት በቀይ ባህር ዙሪያ የጦር ሰፈር አቋቁመዋል። ይህ ደግሞ አካባቢው ያለውን ስትራቴጂካዊ አስፈላጊነት ቁልጭ አድርጎ የሚያሳይ ነው። በተለይ ደግሞ መርከቦች ከህንድ ውቅያኖስ ወደ ሜዲትራኒያን ባህር እንዲሁም ደግሞ ከኤደን ባህረ ሰላጤ ወደ ቀይ ባህር በሚያደርጉት ጉዞ የግድ ማቋረጥ የሚጠበቅባቸው የባብ ኤል መንደብ መገኛ መሆኑ ተፈላጊነቱን ጨምሮታል። ታዲያ በቀይ ባህር ላይ ሰፊ ጠረፍ ያላቸውን ኤርትራን፣ ጅቡቲንና ሱዳንን የምታዋስነው ኢትዮጵያ በዚህ ባህር ላይ ቅንጣት ድርሻ ሳይኖራት መቆየቱ የሚያስቆጭ እውነታ ነው። በዘመነ አክሱም በአዶሊስ ወደብ በኩል ከዚያም በገንበዛን፣ በምጽዋና በዜላ ወደቦች ከዓለም ሁሉ ጋር ግንኙነት የነበራት ኢትዮጵያ ዛሬ ላይ የበይ ተመልካች የሆነችበትን ባህር መመኘቷ የሚገርም አይሆንም። በንግድና በወታደራዊ እንቅስቃሴ በቀጠናው እንዲሁም በዓለም አቀፍ ደረጃ ልዩነትን ለመፍጠር ተሰሚነቷንም ለመጨመር ባህሩ የግድ ያስፈልጋታል። ለዚህ ደግሞ በቅርቡ ከሶማሌላንድ ጋር የፈረመችው የመግባቢያ ሰነድ መፍትሄ ይዞ እንደሚመጣ ይጠበቃል።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሐረማያ ዩኒቨርሲቲ መምህርና ተመራማሪ ሆኑት አቶ አኒስ ኢብራሂም ከሐረር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። ከሳቸው ጋር አጠር ያለ ቆይታ ይኖረናል። አቶ አኒስ ለጊዜው ታመሰግናለሁኝ። በቀጥታ ወደ ጥያቄ ልግባና እንግዲህ ከሩቅ ቦታ የመጡ ሀያላን ሀገራቱን ጨምሮ የተለያዩ ሀገራት ጥቅማቸውን ለማስከበር ቀይ ባህር ላይ እየሰሩ ነው። ኢትዮጵያ ደግሞ ቅርበቷ ለቀይ ባህር ይታወቃል። በዚያ ላይ የቀጠናውን ሰላም ለማስከበር የምትሰራቸው ስራዎችም አሉ። ከዚህ አንጻር የባህር በር ለማግኘት እያነሳች ያለችው ጥያቄ እንዴት ይነሳል? እንዴት ይገለጻል? አመሰግናለሁ። ኢትዮጵያ አሁን የባህር በር ለማግኘት እየጠየቀች ያለችውና እየተደረገ ያለው ጃም በጣም ተገቢና ሁሉን አቀፍ ድጋፍ ያለው ጉዳይ ሆኖ እናገኘዋለን። አሁን የተፈራረመው ሶማሊላንድ ጋር የመግባቢያ ሰነድ ኢትዮጵያ ይህንን የባህር በር እንድታገኝ የሚደነግግ ሲሆን ኢትዮጵያ ለዘመናት ከዚች ማግኘት ያለባትን ከቀረቤታነቷ ከህዝብ ብዛነቷ ይህንን ባህር በር በማግኘቷ ፈላጊ የሆነው ለኢትዮጵያ ብቻ ሳይሆን ለሶማሊላንድም የተሻለ አማራጭ ሆኖ እናገኘዋለን። ከኢኮኖሚክ አንጻር ያለው ድጋፍ ብቻ ሳይሆን ሪጂናል ስታቢሊቲን በማጽናት ላይ ትልቅ አስተዋጽኦ ይኖረዋል። ሌላው ከሶማሊላንድ ውጪ ያሉ የጎረቤት ሀገሮች ከሶማሊላንድ ኢትዮጵያ ያደረገችውን ስምምነት ወደ ተግባር ሲቀየር ሊኖረው የሚችለውን ፋይዳ ፖዚቲቭሊ ሲገነዘቡ ትልቅ ወደ ለኢትዮጵያም እንደ አማራጭ ወደብ የምታገኝበትን አማራጭ ራሳቸው የሚፈጥሩለት እድል ይሆናል። ሌላው ይሄ የኢትዮጵያና ሶማሊላንድ የጋራ መግባቢያ ሰነዱ ተመልካቾቻችን ለተፈጠረው የድምጽ ጥራት ችግር ይቅርታ እንጠይቃለን። አቶ አኒስ ለጊዜዎት እናመሰግናለን። እርስዎንም ለመቆራረጡ ይቅርታ እንጠይቃለን። አብራችሁን ሆኖ አሁን የኢጋድ አባል ሀገራትን የምግብ ዋስትና ሊያረጋግጥ የሚችል የ25 ሚሊዮን ዶላር መርሃ ግብር ትግበራ በአዲስ አበባ ተዋወቀ። መርሃ ግብሩ በድርቅ የማይበገር ግብርናን በመፍጠር ላይ ትኩረቱን ያደረገ ነው። አዝመራው ሞሴ ዝርዝር አለው። የግብርና ልማት ተወካዮች በአዲስ አበባ እየተወያዩ ነው። በቀጠናው የሚስተዋለው ድርቅና ግጭት እያስከተለ ያለው የምግብ ዋስትና ችግር ደግሞ የውይይቱ ዋና ጉዳይ ሆኗል። ኢጋድ በአባል ሀገራቱ ድርቅን የሚቋቋም የምግብ ዋስትና ስርዓትን ለመዘርጋት የሚያስችል 25 ሚሊዮን ዶላር በጀት ያለው መርሃ ግብርም ይፋ አድርጓል። ይህም በሀገራቱ ተጽዕኖን የሚቋቋም ግብርናንና የምግብ ዋስትናን ለመተግበር ያለመ ነው። ለቀጠናው 25 ሚሊዮን ዶላር በጀት ተይዟል። አሁን ላይ ኢትዮጵያ፣ ኬንያና ሶማሊያ በመርሃ ግብሩ ተካተዋል። በቀጣይም ሁሉም ሀገራት ተካፋይ ይሆናሉ። መርሃ ግብሩ በቀጠናው ያለውን የግብርና ስራ በስፋት ይደግፋል። የምግብ ዋስትናን ማረጋገጥ ዋና ግቡ ነው። የአየር ንብረት ለውጥ፣ ግጭት፣ የህዝብ ቁጥር መጨመርና መሰል ችግሮች ቀጠናውን በምግብ ዋስትና ችግር ውስጥ እንደጣለው ተመላክቷል። እናም ይፋ የተደረገው ተጽዕኖን የሚቋቋም የምግብ ዋስትና መርሃ ግብር ከአፍሪካ አጀንዳ 2063 ጋር የጋራ መዳረሻ ያለው እንደሆነም ተነስቷል። በቀጠናው የምግብ ዋስትናን ለማረጋገጥ የአፍሪካ ህብረት ከኢጋድ ጋር በቅርበት ይሰራል። ይህ መርሃ ግብርም በጋራ ይፋ የሆነ ነው። ለዚህ መርሃ ግብር የተበጀተው ገንዘብ በትክክል መዋሉን አብረን እንከታተላለን። አርሶ አደሮችና ለጉዳት ተጋላጭ የሆኑ አካላትን ማካተት ይኖርበታል። የኢጋድ አባል ሀገራት ከ270 ሚሊዮን በላይ ህዝብ የያዘ አካባቢ ነው።
ይህ አካባቢ በድርቅና በግጭት ምክንያት በቂ የምግብ ስርዓት እንደሌለ ይገለጻል። ኢጋድ ከዓለም ባንክ ጋር በመተባበር የዚህን አካባቢ የምግብ ስርዓት ለማዘመን እየሰራ ነው። ዛሬ ይፋ ያደረገው ፕሮጀክትም የአካባቢውን ሀገራት የግብርና ስርዓት በማዘመን በቂና ተመጣጣኝ ምግብ እንዲያገኙ የሚያስችል ነው። የአካባቢው ሀገራት ተወካዮችም በዚህ ፕሮጀክት ተስፋ ጥለውበታል። የውጭ ዜና የ